ህወሀት ከአሸባሪነት ፍረጃ መውጣቱ የትግራይ ጊዜዊ አስተዳደር ስራውን እንዲጀምር አመቺ ሁኔታ መፍጠሩን ህወሀት አስታውቋል በህወሀትና በመንግስት መካከል በተደረገው ስምምነት መሰረት የትግራይ ክልል አስተዳደር ህወሀት በአዋጅ ከአሸባሪነት በተነሳ በአንድ ሳምንት ጊዜ ውስጥ በጊዜያዊ አስተዳደር እንዲተካ በሚለው መሰረት ጊዜያዊ አስተዳደሩ ስራውን እንዲጀምር አመቺ ሁኔታ መፈጠሩን የህወሀት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ገልጸዋል ሊቀመንበሩ ጊዜያዊ አስተዳደሩን አስመልክቶ በሰጡት መግለጫ በክልሉ ጊዜያዊ መንግስትን ለማቋቋም በርካታ ስራዎች ሲሰሩ መቆየቱን ተናግረው በሀገር ውስጥና በውጭ ሀገራትም የተለያዩ መድረኮችን በማዘጋጀት ውይይት መደረጉን ገልጸዋል ከክልሉ የፖለቲካ ፓርቲዎች መካከል ህወሀትና ባይቶና ተሳታፊ መሆናቸውን ያመለከቱት ሊቀመንበሩ በጌታቸው ረዳ የሚመራው ጊዜያዊ አስተዳደር ስራው እንዲሳካ ሁሉም ባልድርሻ አካላት የበኩሉን እንዲወጣ ጥሪ አቅርበዋል መረጃውን ከትግራይ ቲቪን ያገኘ ነው በኢትዮጵያ 118 ሚሊዮን ዜጎች አስቸኳይ የምግብ እርዳታ እንደሚሹ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ አስታወቀ በድርቅ ተጋላጭ በሆኑ የአገሪቱ ክፍሎች 74 ሚሊዮን ለሚሆኑ ሰዎች በአለም የምግብ ፕሮግራም በኩል ሰብአዊ ድጋፍ ለማድረግ ማቀዱንም አመላክቷል ከዚህ ባለፈም 28 ሚሊዮን ዜጎች ምግብ እንዲሁም የገንዘብ ድጋፍ እንደተደረገላቸው በሪፖርቱ የጠቀሰው የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ በወርሃ የካቲት 17000 ታዳጊዎች በትምህርት ቤት ምገባ ተጠቃሚ መሆናቸውን አመልክቷል በኦሮሚያ በሶማሌና ና ደቡብ ክልሎች ያሉ ዜጎች ለከፋ ድርቅ መጋለጣቸውን ያመላከተው ይኸው ሪፖርት እድሜያቸው ከአምስት አመት በታች የሆኑ ህጻናት እንዲሁም ነፍሰ ጡርና ራስናቶች ለረሃብ ተጋልጠዋል ብሏል ለድርቅ በተጋለጡ የሀገሪቱ ክፍሎች 647 የሚሆኑ አርሶና አርብቶ አደሮች ገቢያቸው እንዲሻሻል የተለያዩ የስልጠና ድጋፎችን እንደሚያደርግም ነው ተመድ በሪፖርቱ የጠቆመው የአየር ንብረት ለውጥ ተጽዕኖን ለመላመድ ና ለመቋቋም የተጠናከረ የአየር ሁኔታ መከታተያ መተንቢያ ና ቅድመ ማስጠንቀቂያ ስርዓትን መገንባት ና ማዘመን እንደሚያስፈልግ የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ ኢንስቲትዩቱ ይህንን ያስታወቀው የወደፊቱ የአየር ሁኔታ እንዲሁም የአየር ጸባይ ና ውሀ ለትውልዶች በሚል ርዕስ ትላንት በአለም አቀፍ ደረጃ የተከበረውን የአለም የሜትሮሎጂ ቀንን አስመልክቶ ባዘጋጀው የውይይት መድረክ ላይ ሲሆን በተለይ ድርቅና ጎርፍ በቀጣይ ጊዜያት ኢትዮጵያም ሆነ የተቀረው አለም ስጋቶች እንደሚሆኑ ገልጿል የተራዘመ ሙቀት እንዲሁም የነፋሳማ ና የደረቃማ ወቅቶች መበራከት በተቃራኒው ደግሞ ከባባድ ዝናቦችና ጎርፎችን የመሳሰሉ ስጋቶች በቀጣይ ጊዜያት እንደሚከሰቱ ያስታወቀው ተቋሙ ባለም አቀፍ ደረጃ የአየር ንብረት ለውጥ ተጽዕኖ የማህበራዊ ና ኢኮኖሚያዊ አማድ በሆኑት ግብርና ውሃ ሀይል የሌሎች አደጋ ስጋት ቅነሳ እንቅስቃሴዎችን በማስተጓጎል ረገድ ጫናው ቀላል አይሆንም ባይ ነው እነዚህ ችግሮች በቅድመ መከላከል ለመመከት የአየር ጸባይ የትንቢያ መረጃዎችን የሚጠቁሙ ቴክኖሎጂዎችን በስፋትና በአይነት ለማዘመን ና ተደራሽነታቸውን ለማሳደግ በትኩረት እንደሚሰራ ነው ተቋሙ ያስታወቀው ዜናው የሪፖርተራችን የፍሳ ደሰለኝ ነው የታላቁ ኢትዮጵያ ህዳሴ ግድብ ግንባታ 90 በመቶ መጠናቀቁ ተገለጸ የግድቡ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽፈት ቤት በትላንትና ሁለት በሰጠው ጋዜጣዊ መግለጫ ለግድቡ ግንባታ የመሰረት ድንጋይ የተጣለበትን 12 ኛ ዓመት ምክንያት በማድረግ የቦንድ ሳምንት በሚል የድጋፍ ማሰባሰቢያ መርሃ ግብር ማካሄድ መጀመሩን አስታውቋል ግድቡ ወደ ስራ ከገባ ጊዜ አንስቶ ከቦንድ ግዢ ና አጭር የጽሁፍ መልእክትን የመሳሰሉት መንገዶችን በመጠቀም ከ17.7 ቢሊዮን ብር በላይ ማሰባሰብ መቻሉ ነው የተገለጸው ቀሪውን 10 በመቶ የግድቡን ክፍል ግንባታ በቀጣዮቹ ዓመታት ለማከናወን በየአመቱ ሁለት ቢሊዮን ብር ለመሰብሰብ መታቀዱን ያስታወቀው ምክር ቤቱ ህዝቡ ለግድቡ የሚያደርገውን ድጋፍ አጠናክሮ እንዲቀጥል ጠይቋል የታላቁ ኢትዮጵያ ህዳሴ ግድብ ግንባታ በቀድሞ ጠቅላይ ሚኒስትር መለስ ዜናዊ የመሠረተ ድንጋይ ተቀምጦለት ግንባታ የተጀመረው መጋቢት 242003 ዓ ም ሲሆን ይህንኑ ቀን ታሳቢ በማድረግ የግጥምና መሰል የጥበብ ዝግጅቶች መሰናዳታቸውን ሰምተናል ተመልካቾቻችን የአዲስ ነገር የጠዋት ሀገር ውስጥ አጫጭር መረጃዎቻችን እንደቀጠሉ ናቸው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ቀልጣፋና ዘመናዊ አገልግሎት ለመስጠት እንዲቻል የዘንድሮውን የሀጅ ጉዞ ምዝገባ ከዚህ ቀደሙ ለየት ባለ መልኩ በበይነ መረብ ወይም በኢንተርኔት በመታገዝ እንደሚከናወን አስታወቀ ይኸው ዘመናዊ የዲጂታል ምዝገባ መንገድ መረጃዎችን በበይነ መረብ የሚያሰባስብ ሲሆን የሀጅ ተጓዦች በየአቅራቢያቸው በሚገኙት የምዝገባ ጣቢያዎች በመገኘት የሚመዘገቡበትንና ና ከምዝገባ አንስቶ እስከ ደርሶ መልስ ያሉት ሂደቶች መረጃዎቻቸው በአንድ ቋት ውስጥ እንዲካተቱ የሚያደርግ መሆኑን ምክር ቤቱ 1444ኛውን በ2015 ዓ.ም የሀጅ ጉዞን አስመልክቶ ትላንት በሰጠው ጋዜጣዊ መግለጫ ላይ ተገኝተን ሰምተናል ከዚህ ቀደም በአዲስ አበባ ጦር ኃይሎች አካባቢ በሚገኘው ዋና መስሪያ ቤት ብቻ ሲሰጥ የነበረው የሀጅ ጉዞ አገልግሎት ዘንድሮ በሻሸመኔ ጅማ ሐረር ጅግጅጋ ባህር ዳር ደሴ ሐዋሳ ሰመራ አሶሳ በራቤና ባሌጎባ ከተሞች እንደሚሰጥ ነው ምክር ቤቱ የገለጸው የሀጅ ጉዞ የዋጋ ተመን አለም ላይ ባለው የዋጋ ንረትና የዶላር ዋጋ ጭማሪ ምክንያት 315 ብር መሆኑም የተጠቀሰ ሲሆን ለጉዞ የተጠቀሰውን መስፈርት የሚያሟሉ ሁሉ በተዘጋጀው አዲስ በይነመረብ ስርዓት መመዝገብ ይችላሉ ተብሏል በሌላ በኩል ለሁለት ዓመታት በቆየው ጦርነት ምክንያት ለትግራይ ክልል ተጓዦች ለጊዜው የምዝገባ ቅርንጫፍ የምዝገባ ጽፈት ቤት መክፈት ባይቻልም በአዲስ አበባ በኢሚግሬሽን እና ዜግነት አገልግሎት ጽፈት ቤት እንዲሁም አዲስ አበባ በሚገኘው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ጽፈት ቤት ቅድሚያ ተሰጥቷቸው በልዩ ሁኔታ እንደሚስተናገዱ ነው የተነገረው ዘገባዊ የሪፖርተራችን የዘነ ባይሉ ነው ህብረት ባንክ የሶስተኛ ዙር ይቆጥቡ ይቀበሉ የመንዝሩና ይሸለሙ ፕሮግራሙ ተሳታፊ ለሆኑ ደንበኞቹ የሎተሪ ጣ በማውጣት ባለድሎኞችን አሳውቋል ባንኩ ድለኞቹን ያሳወቀው በብሔራዊ ሎተሪ አስተዳደር የመሰብሰቢያ አዳራሽ የባንኩ የስራ ኃላፊዎች ታዛቢዎች እንዲሁም የሚዲያ አካላት በተገኙበት ባካሄደው የጣወጣት ስነስርዓት ነው ከነሐሴ 26 ቀን 2014 ዓም ጀምሮ ላለፉት ስድስት ወራት ሲካሄድ በነበረው በሶስተኛው ዙር የሎተሪ መርሃ ግብር ባንኩ ለቆጠቡ ና ለመነዘሩ ድለኞች ደንበኞቹ ዘመናዊ የቤት አውቶሞቢል ባለሶስት እግር ተሽከርካሪ የውሃ መሳቢያ ፓምፕ ፍሪጅ እና የልብስ ማጠቢያ ማሽንን ጨምሮ ስምንት የተለያዩ ሽልማቶችን ማዘጋጀቱ ተገልጿል በፕሮግራሙ ላይ እንዲህ ያሉ የሎተሪ መርሃ ግብሮች የቁጠባ ና የውጭ ምንዛሬን በህጋዊ መንገድ የመቀበልን ባህል የሚያዳብሩ ናቸው መባሉን ጨምራ ይዘገበችው ሪፖርተራችን መቅደስ ጥላውናት የአዲስ አበባ ከተማ አስተዳደር ትምህርት ቢሮ በሚዛናዊ የውጤት ምዘና ወይም ቢኤስሲ አፈጻጸም የተሻለ ውጤት ላስመዘገቡ ትምህርት ቤቶች እውቅና ሰጠ ምዘናው ትምህርት ቤቶች ባላቸው አደረጃጀት የተማሪዎች ውጤትና የባለሙያዎች የትምህርት ዝግጅት መስፈርትነትን ያማከለ ሲሆን የላቃ አፈጻጸም ላሳዩት እውቅና ለመስጠትና ዝቅተኛ ስኬት ለነበራቸው የትምህርት ተቋማት ደግሞ ድጋፍና ክትትል ለማድረግ ጥርጊያውን የሚያቀና ነው መባሉን ሰምተናል በመርሃ ግብሩ እንደተገለጸው በምዘናው በ6 ወራት ከ ሰባ በላይ ትምህርት ቤቶች የተገመገሙ ሲሆን ይህንኑ ዓላማ ለማቀላጠፍ ከ500 በላይ ባለሙያዎች መሳተፋቸው ነው የተነገረው በአመት ሁለት ጊዜ ይካሄዳል የተባለው ምዘናው ቢሮ በትምህርት ቤቶች መካከል በትምህርት ቤቶች መካከል ጤናማ ና ውጤት ተኮር የስራ ውድድርን ለመፍጠር የሚረዳ ስለመሆኑ ተነግሮለታል የትምህርት ቢሮ ትላንት ባካሄደው የእውቅና መርሃ ግብር ላይ ባለፉት ስድስት ወራት ያጋጠሙ ጠንካራና ደካማ ጎኖች የተገመገሙ ሲሆን በችግርነት ከተነሱት ጉዳዮች ውስጥ የምዘና ስርዓቱን ለማካሄድ የሚያስችል በቂ የሰው ኃይል አለመኖር ባለፉት ስድስት ወራት ካጋጠሙ ችግሮች ውስጥ ተጠቅሷል ዘገባው የደስዬ ልባይ ነው የኢትዮጵያ አየር መንገድ አንድ ማሳሰቢያ ያልኮልናል የኢትዮጵያ አየር መንገድ እንቻለው ልጥቀብ የአቪዬሽን ተቋም ብሎ ራሱን የሚጠራ ድርጅት ወይም ግለሰብ ሰራተኞችን ለቅጥር እንዲያቀርብ ከአየር መንገዱ ፍቃድ የተሰጠው በማስመሰል ሰዎችን በማጭበርበር ላይ ይገኛል ሲል ገልጿል አየር መንገዱ ሀሰተኛ ነው ያለው ይኸው ተቋም ወይም ግለሰብ በኢትዮጵያ ንግድ ባንክ የከፈተውን የሂሳብ አካውንት በመጠቀም በአየር መንገዱ መቀጠር ከሚፈልጉ ግለሰቦች ገንዘብ በመሰብሰብ ላይ እንደሚገኝ ገልጿል ይሁንና አየር መንገዱ ከተጠቀሰው ድርጅት ጋር ሚሆን ከየትኛውም ሰራተኞችን ለቅጠር ከሚመለምል ተቋም ጋር የስራ ስምምነት እንደሌለው ነው ያስታወቀው አየር መንገዱ ሰራተኞችን የሚቀጥረው በራሱ ድረገጽ ብቻ መሆኑን በመግለጽ ከተቀጣሪዎች ምንም አይነት ክፍያ እንደማይቀበል እወቁት ብሏል ስራ ፈላጊዎች በመሰል ድርጅቶች አሊያም ግለሰቦች ሳይጭ በነበሩ ለስራ ቅጥር መረጃዎች የአየር መንገዱን ትክክለኛ ድረገጽ ብቻ እንዲከታተሉ ሲል የኢትዮጵያ አየር መንገድ በማህበራዊ ትስስር ገጹ አሳስቧል